ሰላም እንደናችሁ ዛሬ ጀላችሁ የምጣሁት የጢቢኛ አሰራር ነው የሚያስፈልጉት እዚህ ጋር አለ አሁን ቦሉም አለ እዚህ ጋር አሁን የሚያስፈልገው እዚህ ጋር እርሾ አንድ ማንኪያ ጥቁር አዝሙድ አንድ ማንኪያ አብሽ አንድ ማንኪያ ነጭ አዝሙድ አንድ ማንኪያና ሁለት ማንኪያ ስኳር ጨው ዘይት ለብ ያለ ውሃ እዚህ ጋር አራት ካፕስ ኦል ፐርፐስ ፍላወር አሁን እዚህ ጋር እንነፋለን ዱቄታችንን እየነፋን አራቱን ካፕስንም አንድ ላይ ቀስ በቀስ እያረኩ እነፋዋለሁ አሁን ወደ ሌላኛው ቦል ቀላቅላለሁ ከደባለኩት ወደ እዚህ ጋር እርሾውን ጨምራለሁ ከዛ ሁለት ማንኪያ ስኳሩን አደርጋለሁ ትንሽ ውሃ አደርጋለሁ ከዛ እቀላቅለዋለሁ ከዛ ጥቁር አዝሙዱን ጨምራለሁ ከዛ ነጭ አዝሙዱን ጨምራለሁ አብሹን ጨምራለሁ ሁሉም አንድ አንድ ማንኪያ ናቸው ስኳሮቻን ሁለት ማንኪያ ጨው ጨምራለሁ የሚበቃችሁን ያህል ከዛ አንድ ላይ ሁሉንም እንቀላቅላለን ተቀላቀልን በኋላ በእንደዚህ መልክ ቀስ ይያልን ዱቄቱን እንጨምራለን ቀስ ይያልን እናዋሃዳለን ትንሽ ይውሃ አረጋለሁ ትንሽ ጠንከር ስለሚል ትንሽ ውሃ ሆነም ጨምራለሁ ትንሽ ውሃ ጨምርና አሁን ሁሉንም ዱቄቱን እጨምራለሁ ትንሽ እጨምራለሁ አሁን በእጄ እጄን ታጥቤ ንጹህ ሆኜ ነው ቀስ አርጌ ዱቄቱን አንድ ላይ አቀላቅለዋለሁ ትንሽ የዘይት እጄ ላይ አድርግና ከእጄ እንዲለቅ አዋህዳለሁ በደንብ አድርገን ትንሽ ውሃ አረጋለሁ አሁን ይሄን መስላል ላስቲክ አድርግና ለአንድ ሰዓት እንደዚህ ክድና አድርገን ከአንድ ሰዓት በኋላ መልሰን እንገናኛለን ይሄው እንደምታዩት እዚህ ጋር ለአንድ ሰዓት ሞልቶታል ይሄው ደብል ሆኗል እንደምታዩት ቆንጆ ሆነ አሁን ትንሽዬ በእጄ ነካ ነካ አድርገውና እዛ ላይ መክተፊያ ላይ ወረቀት አድርጌ ያለው ሊጥን በደንብ እንደዚህ ካደረኩኝ በኋላ ትንሽ የዱቄት ወረቀቱ ላይ እንነሰንሳለን እንዳይዝብን በዛ ነው ያደረኩት አሁን በትናንሽ እያደረኩኝ ወረቀቱ ላይ እናደርጋለን ባለፈው ዳቦ እንደሰራሁት እንደዛ ሆኖ ያው ይሄ የኢትዮጵያ ነው ጢቢኛ ጧጧት ቁርስ በሻይ ቁርሳችንን እንደምንበላው እንደዛ ነው የሰራሁት በቀላሉ ዘዴ እዛኝ ምጣዱ ላይ አድርገን ከምናደርግ ኢዚ ሆኖ ይሄ ይሻላል ብዬ ነው እንትን ያልኩት አሁንም ለዚህ ያደረግን እናደርጋለን እጃችንን በደንብ እያስተካከልን ቁጭ ቁጭ አድርገን ለመስራትም ኢዚ ይሆንልናል ይሄን ይመስላል አሁን ትንሽ የዱቄት ጨምርና ከላይ ንስንስንስ አድርገውና ፎጣ ልብሽው አሁንም ለ20 ደቂቃ ጠብቃለሁ ከ20 ደቂቃ በኋላ ይሄን ይመስላል አሁን ትንሽ እጄ ላይ ዘይት አድርጌ እንደ ቂጣ ትንሽ ነካ ነካ አድርገውና ሰርክል እንዲሆንልኝ ተቻለኝ መጠን አደርጋለሁ እንደዚህ ያርግን በሁለት እጃችን
ትንሽ ዘይት እጃችን ላይ ያደረግን እንዳይዘብን እጃችን ላይ ሁሉንም በእንደዚህ አይነት መልኩ አደርጋለሁ። በደንብ ሰርክል እንዲሆንልኝ ነው ትንሽ ትንሽ ቡሽ እያደረኩትኝ የጠፈጠፍኩትኝ። ከዛ ኦሊቭ ኦይል ነው መቀባ። ጾም ስለሆነ ያው እንቁላል አንቀባ። ኦሊቭ ኦይል ከላይ ትንሽ ለስለስ እንዲያደርገውና እንዳይደርቅብን ይረዳናል። አሁን ይሄው ምጣዴን ለኩሻ አድርጌያለሁ። ከዛ ኦን አረገዋለሁ። 450 ላይ ነው እንዲሞቅልኝ ቶሎ ብሎ እንዲግል ያደረኩት። ከዛ ከረና ትንሽ ጊዜ ጠብቀዋለሁ። ይሄው እንደምታዩት ቆንጆ የሆነ ሰርክል ሆኗል። አሁን ምጣዳችንን እናስሰዋለን። ካሰስን በኋላ ዳቦውን ይሄን ይመስላል ያስተካከል ነው። አሁን ቀስ እያልን ምጣዱ ላይ እናደርጋለን። እዚህ ጋር ትንሽ ስታከውን ወረቀቱ ላይ ነው። ለዛ እዚህ ጋር አሁን እናደርጋለን። ሁሉንም ምጣዱ ላይ እናስደርጋለን። እናስተካክለዋለን። እንዳይጠባበቅ ማስተካከል አለብን። አሁን ከድነውና ለትንሽ ጊዜ እንጠብቀዋለን። አሁን እንገለብጠዋለን። ቀስ እያል እንዳያቃጥላችሁ አድርጋችሁ ከገለበጥን በኋላ መልሰን እንከድነዋለን። ያው ይሄንን ይመስላል። አሁን ዘይቱን ትንሽ የዘይት ኦሊቭ ኦይል በብሩሽ አድርጌ ትንሽ ትንሽ እቀባዋለሁ። እንዳይደርቅብን ነው። አሁንም እሳት ሲነጋው አንዳንዴ ነጭ ይሆንና ይደርቃል። ሁሉንም በእንደዚህ አይነት መልክ እንቀባዋለን። አሁን ከድነዋለሁ። አሁን ይሄው ሬዲ ሆኗል። ቆንጆ የሆነ ብራውን የሚያምር ከለር ሆኗል። ያው እንደዚህ ሲሆን እናወጣዋለን። አሁን ሌላ አሁን በእንደዚህ አይነት መልክ እያለን እንጋግረዋለን። አስሽ ያዝ ትንሽዬ ፍላት አደርገዋለሁ። እዛ ከድናለሁ። አሁን መልሰን እንገለብጥና ዘይት ከላይ ትንሽ እንቀባዋለን። ከላይ ከላይ ነጭ ነጩን እንትን እንዲልልን ሁሉንም ከቀባን በኋላ ልሼ ከድነዋለሁ። ይሄው ይሄንን ይመስላል። አሁንም ቆንጆ የሆነ ዳቦ ነው። የኢትዮጵያ ትዝታ በጣም ቆንጆ የሆነ ነው። የመጨረሻ ነው እንግዲህ በዚህኛው
እንደዚህ አርገን አሁን ከድነዋለን። አሁን ይሄው ይሄንን ይመስላል። ቆንጆ ሆነ፣ በጣም የሚያምር ዳቦ ነው። እናንተም ቪዲዮን እንደምትወዱት እርግጠኛ ነኝ። ቪዲዮን ከወደዳችሁ ላይክ፣ ሼር፣ ሰብስክራይብ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። አመሰግናለሁ። ባይ።